የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። በፊቴ ጸለይከውን ጸሎትህንና ልመናህን ሰምቻለሁ። ጸሎትህን ሰምቻለሁ እንባህንም አይቻለሁ። እነሆ እፈውሳለሁ። ጸሎትህን ሰምቻለሁ። ይህንም ስፍራ ለራሴ ለመስዋዕት ቤት መርጫለሁ። ጸሎትህ ተሰምቶልሃልና አትፍራ። በእግዚአብሔር ፊት ጸሎትህ ተሰማ። ምጽዋትህን ታሰበ። ቃልህ ሰምቷል። ጸሎትህንና ልመናህን ሰምቻለሁ። ጸሎትህን ሰምቻለሁ። ጸሎትህን ሰምቻለሁ። ጸሎትህ ተሰምቶልሃል። በእግዚአብሔር ፊት ጸሎትህ ተሰማ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ።